Come to sit. Everything is ready. ዛሬ እኔ ጋር አብረን እንወራለን። ልብስ ከመቀየሬ በፊት ሮፍናን ጋብዞኛል። ከርዕሱ እንዳያችሁት ማለት ነሐሴ 30 ነው፣ ሰኞ ነው፣ የመጨረሻ ያመጡ ሰኞ ነው፣ የ2014 ማለት ነው። የመጨረሻው ሰኞ ዘነጥ ብለን ለምን አላሳልፈውም ቢል ቢሮ ገብቻለሁ። የፈገግታ ሪአክት ስቱዲዮስ ገብቻለሁ። ስራ አለን ሰኞ አይደል? ሶ እሱን ሰራለሁ። ማይ ጀነሬሽን ላይ ሰርች አቃለሁ አብሬ ማለት ነው። የቱር ነበረው አይደል? ሶ እሱን ዶክመንተሪ ሆኖ መውጣት ነበረበት። ስለዚህ ያንን ነገር እኔ ኤዲት እና ዳይሬክት እንዲሁም ደግሞ ኢንተርቪው ኮንተንቱንም ክሬት በማድረግ እዛ ላይ ተሳትፌ ነበረ። እዛ ዶክመንተሪ ላይ አሁን መጨረሻ አካባቢ ስለዚህ ትውልድ ወጣቶች እያወራ ነበረ በተደጋጋሚ እና አንድ ቦታ ላይ ስለ እኔ የሚያወራ ምናምን ነገር መሰለኝ እንዳጋለ ሰአሊ መሆን የሚፈልግ ዳይሬክተር መሆን የሚፈልግ ቤት ውስጥ ቁጭ ብለህ የሚሆን ላይመስል ይችላል። ምክንያቱም ማንም ሰው ተነስቶ ሊያደርገው ይችላል እስከሰራ እስከለፋ ዲተርሚንድ እስከሆነ ድረስ። ልክ እንደኔ አብዛኛው ወጣቶችንም ኢንስፓየር ያደርጋል። ይገርማችኋል የአስር ሰዓት ቀጠሮ ላይ መንገድ ላይ ነው ያለው። አይ በጣም አስቸጋሪ ነው። አንተ እኮ ነው ያረፈድከው። እኔ እኮ ዝምተኛ ነኝ አልመስልም። አንቺ የመጀመሪያ ቀን የተገናኘን ቀን ሰማላዛ እናውራ ብላ አውርታ ሄደች። ዛሬ ካልክስ ጋር ቀጠሮ አለብኝ ስለምን ይላል። ለማንኛውም የለበስኩት ላሳያችሁ። ሌላ ነገር የምታሳይ ነው ይመስል ብሎጊ ከረጅም ጊዜ በኋላ ወደ ስቴጅ የምመለሰው በጣም ኤክሳይትድ ነኝ። ገኒ ስቴጅ ለማግኘት እዚህ የመጣችሁ ነኝ ብላችሁ በጣም ነው አመሰግነው። ቴንክ ዩ ሶ ማች። የምናገኝ ቀን መቼ ነው? ኮንሰርት ኮንሰርት ላይ ዛሬ ሾው ነበረ እና አሪፍ ነበረ። በጣም በዳንስ ነው የምታወራው። ያኒህም ዳንስ ኢንተርናሽናል በኢትዮጵያ ደረጃ ማለት ነው። የኔ ህልም እዚህ ሀገር ላይ ጀስት ዳንስ በጣም ማደግ አለበት። ገና ብዙ ይቀርባል። እሱ ላይ ከቻልን አሻራችን ተሰብስቦ የሆነ ነገር ለማስቀመጥ የኔ ህልም በዳንሱ በምታየው ነገር ላይ ከፍተኛ በስሜ የሆነ ነገር ማድረግ ፈልጋለሁ በዳንሱ። የእኛ ትውልድ ህልም ሀገራችንን በየፊናችን ትልቅ ማድረግ ነው።